በኢፌዴሪ ህገ መንግስት አንቀጽ 24 ላይ በግልጽ እንደተቀመጠው ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የመከበር መብት አለው። ከዚህም በተጨማሪም አንቀጽ 27 የሃይማኖት የእምነትና የአመለካከት ነጻነትና ተያያዥ የሆኑ የህገ መንግስቱን ማሳያዎች በመጥቀስ ህዝብን ከህዝብ የሚያጋጭ ስራ እንዲሁም አንድን ብሔር ነጥሎ መስደብ መቆም እንዳለበት በግልጽ ይደነግጋል። በመሆኑም የፖለቲካ ፓርቲዎች ሃይማኖትን ከሃይማኖት እንዲሁም ብሔርን ከብሔር ከሚያጋጩ እንቅስቃሴዎች በመቆጠብ ለሀገርና ለህዝቦች አንድነትና ሰላም ዘብ መቆም እንዳለባቸው የወልቂጤ የከተማ ነዋሪዎች ገልጿል። ከፖለቲካ ፓርቲዎች ባሻገር መላው ህብረተሰብ ለሰላም ዘብ መቆም አለበት ያሉት ነዋሪዎችም የአንድ ሀገርና ህዝብ እድገትና ለውጥ መሰረቱ ሰላም መሆኑንም አስረድተዋል። ህዝብን የወከለ ፓርቲን እመራለሁ፣ አገርን አስተዳድራለሁ፣ ከውጭ አገናኛለሁ፣ አገሪቷ እድገት አመጣለሁ ከሚል ፓርቲ ብቻ ሳይሆን ከማንኛውም ማህበረሰብ በሰላም ላይ ትልቅ ኃላፊነት ነው ያለበት። አይደለም ሰላም ለሰው ልጆች፣ ለእንስሳ፣ ለአካባቢ፣ ለእጽዋት ጠቃሚ ነው። የፖለቲካ ፓርቲዎች የህዝቡን አንድነት የሚሸረሽሩ ትርክቶችን በማንሳት ህዝቡን ከሚከፋፍሉ እንቅስቃሴዎች በመራቅ የማህበረሰቡ ተከባብሮና ተቻችሎ የመኖር እሴቶች እንዲጎለብቱ መስራት እንዳለባቸውም ነዋሪዎቹ ተናግረዋል። የመጀመሪያ ደረጃ ሰው ልጅ ክቡር ነው። የሰው ልጅ ስታከብረው ነው የሚያከብርህ። በጉልበት የምታረጋግጠው ስልጣን ምንም አይነት ዘለቄታ እንደሌለው ሊታሰብ ይገባል። አሁን ያለው ህብረተሰብ በ21ኛው ክፍለ ዘመን የሚገኝ ህዝብ ነው። የ21ኛው ክፍለ ዘመን ደግሞ ዓለማት አንድ ሊሆኑ የፈለጉበት ዘመን ነው። ዓለማት አንድ ሊሆኑ፣ አንድ መንደር ሊሆኑ የምንገደድበት የኢኮኖሚ ስርዓት ውስጥ ነው ያለ ነው። የፖለቲካ ስርዓት ውስጥ ነው ያለ ነው። ስለዚህ አንድ ብሔር እወክላለሁ የሚል ወገን የኢትዮጵያን ተጨባጭ ሁኔታ ብቻ ሳይሆን የዓለምን የ21ኛው ክፍለ ዘመን ተጨባጭ ሁኔታ ያልተገነዘበ ማለት ነው። በህገ መንግስቱ በግልጽ የፖለቲካ ፓርቲ ስም ይዘው የሚንቀሳቀሱ ኃይሎች ለሀገር እድገትና ለውጥ አማራጭ ሊሆኑ የሚችሉ የመፍትሄ ሀሳቦችን ማቅረብ እንጂ ተከባብሮ የኖረውን ህዝብ አንድም በሃይማኖት አሊያም በብሔር የሚያጋጭ ድርጊታቸው ለዘላቂ ሀገራዊ ህልውና አደገኛ አካሄድ መሆኑን አንስተዋል። በኢትዮጵያ ህዝብ ውስጥ የበላይና የበታችነት ማህተምና በእኩልነት የተመሰረተ የአገር ልማት ማምጣት አለበት። ያለበለዚያ ግን የሌሎቹ በር የጠላት በር የከፈትን ይሆናል። ስለዚህ ፓርቲዎች እንደ ህዝብ መሪ ነን ብሎ እንመራለን ብሎ ፓርቲ መስርቶ እስከተንቀሳቀሱ ድረስ ይህን ነው ማሰብ ያለባቸው። ተከባብሮና ተቻችሎ የኖረውን ህዝብ በሃይማኖት በብሔርና ሌሎችም ምክንያቶች በመጠቀም ለማጋጨት የሚንቀሳቀሱ የፖለቲካ ፓርቲዎች ከድርጊታቸው እንዲቆጠቡ ህዝቡ ሊያወግዛቸው እንደሚገባም አስታውቀዋል። ኢትዮጵያውያን ተሳስረው የኖሩ ተጋምደው የኖሩ በእውነት ላይ የቆሙ ኃይሎች ናቸው። ባህሪያችን ነው፣ ስነ ልቡናችን ነው። ስለዚህ እንደ ህዝቡ ስነ ልቡና የማይሄድ እንደ ህዝቡ ፖለቲካ ስሜት የማይሄድ ፓርቲ የራሱ ድርጅት ነው እንጂ ህዝቦችን ሃይማኖትን አይወክልም። አንድ የፖለቲካ መሪ የሆነ አካል ዲሞክራት ሆኖ የሰው መብት አክብሎ ያለውን ዘላቂ እቅድ አሳይቶ ለአገሪቷ እድገት ሰው በዜግነቱ አምኖ የዚህ አገር ባለቤት ነኝ ብሎ ወጥቶ መግባት የሚችልበትን አቅጣጫ ሲቀይሱ ብቻ